ይህንን እንዴት እንደምንሰራ በቀላሉ እናያለን ማለት ነው። በዛሬው ቪዲዮአችን ብዙዎቻችሁ ጠይቃችሁኛል፣ እንዴት ነው የምንሰራው ከበደኝ ምናምን እያላችሁ ነበር እና እንዴት እንደምትሰሩ አሳያችኋለሁ ማለት ነው። ሶ ኤ ላይ ሲንግ ስቶፕ ይገባል፣ ሁለቴ ዲ ላይ ማለት ነው። በዚህ በጨዋታችሁት ብሪጅ ውስጥ ሁለቴ ሲንግ ስቶፕ ይገባል። ከዛ በዚህ ውስጥም ሁለቴ ይገባል። አስተውሉ። እዚህ ጋር ሶስቴ ነው የሚገባው ማለት ነው። ሲ ላይ የሚገባው ሪትሙ እየተጫወተ ሲሆን ደግሞ ያው ከሪትሙ ሳይሆን ሮል አድርጋችሁ ከትገቡና አቋርጣችሁ ነው የምትገቡት። ሪትሙ ታሰሙና እንደዚህ መስራት ይችላል። ስለዚህ በጣም ረጋ ብዬ እንዳሳየዎቹ ተስፋ አረጋለሁ። ከሪትም ጋር ሲሆን ሪትሙ እየጫወተ ሲንክ ስቶፕ የሚገባበት ታቋርጣላችሁ ማለት ነው። ይህ ሌላኛው ሜትር ነው። የመጀመሪያው ሜትር ደግሞ ሰምታችሁ ነው የምትገቡት። ሰምታችሁ ነገር በደንብ አስተውሉ። ጂ ነው ይሄ። ተረጋግቼ እንዳሳየኋችሁ እንደተማራችሁበት ተስፋ አደርጋለሁ። በቀጣይ የትኛው እንዲሰራላችሁ የምትፈልጉትን ኮመንት ላይ ጻፉልኝ። እንሰራለን፣ እንቀጥላለን። መልካም ቀን፣ መልካም ምሽት ይሁንላችሁ።